ኢትዮ ቴሌኮም በከፍተኛ ገንዘብ ወጪ አስገነባሁት ያለውንና 80 ሚሊዮን ደንበኞችን በአስተማማኝ ደህንነት የመያዝ አቅም እንዳለው ያስታወቀውን ዘመናዊ የመረጃ ማዕከል ወይም ዳታ ሴንተር ለአማራ ባንክ አከራይቷል። የኪራይ ስምምነቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩና የባንኩ ፕሬዝዳንት አቶ ሄኖክ ከበደ ተፈራርመዋል። የተደረገው ስምምነት የሀገርን ሀብት በአግባቡ ለመጠቀም ትልቅ ፋይዳ እንዳለው ወይዘሪት ፍሬህይወት ታምሩ ተናግረዋል። አማራ ባንክ ከኛ ጋር በሚያደርገው ስምምነት የራሱን የሆነ ከዜሮ ጀምሮ ዳታ ሴንተር መገንባት ሳይኖርበት የፋይናንስ ፕሮዳክቶቹን አገልግሎቶቹን ለደንበኞቹ በቀላሉ ዛሬ ላይ እንግዲህ አጠቃላይ 10 ራኮችን ነው ከኛ የሚከራየው። ይሄንን ሲያደርግ በቀላሉ 6ቱ በዋናው ምንለው ፕራይመሪ በመንለው ዳታ ሴንተር ላይ እንደዚሁም ሪደንደንሲ 4 ይኖራል። ኩባንያው ባንኩ ያደገ ሲሄድ ደግሞ ተጨማሪ ማስፋፊያዎችን ያደረገ ይቀጥላል። ይህ ባይሆን ኖሮ ግን ምንድነው የሚሆነው የነበረው? የራሱን እስከሚገነባ የተወሰነ ጊዜ ኦፍኮርስ መገንባት ይችላል፣ ጊዜ ይወስዳል። ቀደም እንዳልኳችሁ ሀብትን በአግባቡ ከመጠቀም አንጻር እንደ ሀገር ማለትም የተገነባ ይያለ መካፈል የምንችለው ይያለ ያንን መገንባት በራሱ ተገቢ ነው ብለን እናምንም። ኢትዮ ቴሌኮም ለአማራ ባንክ ያከራየው የመረጃ ማዕከል የባንኩን የመረጃ ቴክኖሎጂ ስርዓት በማዘመን አስተማማኝ አገልግሎት መስጠት ያስችላል ተብሏል። በቴክኖሎጂ በመታገዝ የፋይናንስ ኢንዱስትሪውን ከፍ የማድረግ አላማ ያለው አማራ ባንክ ከኢትዮ ቴሌኮም ጋር አብሮ መስራት መጀመሩ አላማውን ለማሳካት እንደሚያግዘው የባንኩ ፕሬዝዳንት አቶ ሄኖክ ከበደ ገልጸዋል። አማራ ባንክ በትልቅ ግዝፈት ወደ ገበያው ይገባል ብለን እያሰብንም እየሰራንም ያለ ነው። ባጭር ጊዜ ውስጥ ይሄን ግዝፈቱን ባሳየ መልኩ ወደ ገበያ እንመጣለን። ኢትዮ ቴሌኮም ደግሞ ይሄን ስራችንን ለማገዝ ከጎናችን ስለሆነ እጅግ አድርገን እናመሰግናለን። በተለይ በቀጣይ በቴክኖሎጂው ዘርፍ ፋይናንስ ኢንዱስትሪውን ወደ ትልቅ ደረጃ እናሸጋግሯለን ብለን እናስባለን እንደ አማራ ባንክ። ለዚህ ደግሞ እንደ ኢትዮ ቴሌኮም ያለ አጋር ማግኘታችን ለኛ ትልቅ ጉልበት ነው የሚሰጠን። የመረጃ ማዕከሉ ደረጃውን የጠበቀ የኔትወርክ የኤሌክትሪክና የደህንነት መሳሪያዎች የተገጠሙለት ስለመሆኑም በስምምነቱ ወቅት ተገልጿል።